ሰላም እንዴት ናችሁ ውድ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ሰላም ነኝ። ዛሬ ማቴማቲክስ ፍሬሽማን ኮርስ ቻፕተር 1 የምናይ ይሆናል። ባለፈው ፓርት 1 ላይ ሎጂካል ኮኔክቲቭስ የሚለውና ሌሎቹን አይተናል። ዛሬ ኮምፓውንድ ፕሮፖዚሽን ወይም ኮምፕሌክስ ፕሮፖዚሽን የሚለውን እናያለን። ከዛ በፊት ግን ቻናሉን ሰብስክራይብ እንዲሁም ደግሞ ቪዲዮውን ላይክ እና ሼር ማድረግን እንዳትረሱ። መልካም ቆይታ ከኤርሚክ አካዳሚ ጋር ይሁንላችሁ። ፓርት 1 ያላያችሁ ከሆነ በዲስክሪፕሽን ቦክስ ፓርት 1 አስቀምጥላችኋለሁ። ወደ ዛሬው ትምህርታችን እንሂድ። ኦኬ compound proposition or complex proposition. Definition here: the proposition formed by joining two or more proposition by connective or connectives is called a compound statement. ይሄ ማለት አንድ ፕሮፖዚሽን ሁለትና ከዛን በላይ የሆኑትን ፕሮፖዚሽኖችን በኮኔክቲቮች ጆይን በማድረግ በኮኔክቲቭስ ባለፈው የተማርናቸው እንደ ኤንድ ኦር ኢምፕሊኬሽን ባይ ኢምፕሊኬሽን ያሉትን በመጠቀም ሁለትና ከዛ የሆኑ ፕሮፖዚሽን አንድ ላይ ጆይን በማድረግ የሚያገኘውን አንድ ፕሮፖዚሽን ያንን ኮምፓውንድ ስቴትመንት ብለን እንጠራለን። Okay, we must be careful to insert the brackets in proper places, just as we do in arithmetic. ኮምፓውንድ ስቴትመንት ላይ ምን ማድረግ አለብን? የተለያዩ ፕሮፖዚሽኖችን ጆይን ስናደርግ ብራኬትን በአግባቡ መጠቀም አለብን። For example, the expression here will be meaningless unless we know which connective should apply first. ለምሳሌ እዚች ጋር P implies Q and R የሚባል ፕሮፖዚሽን አለ። ከሶስት ፕሮፖዚሽን የተመሰረተ ስቴትመንት ነው። አሁን ይሄንን እንዴት እናደርጋለን? ማለት ሁለት ፖሲቢሊቲ አለው። ይሄም ሊሆን ይችላል፣ ይሄም ሊሆን ይችላል። እንደዚህ ነው ያለው። P implies Q and R ነው ያለው። ብራኬቱ እዚህ ጋር ሲገባና ይሄንን ለቆ ደግሞ እዚህ ጋር ሲሆን የተለያየ ትርጉም ነው የምናገኘው። አንድ አይደሉም። ስለዚህ በጣም መጠንቀቅ አለብን ስንጽፍ ማለት ነው። Okay, which are very different proposition. The truth table for such complicated proposition is determined by systematic applications of the rules of the connectives. አያችኋል? የዚህን ፕሮፖዚሽን ትሩዝ ቫልዩን ለማግኘት ምን እናደርጋለን? ሩልስ ኦፍ ኮኔክቲቭስ ባለፈው ፓርት 1 ላይ ይሄንን አስረድቻለሁ እና እሱን በመጠቀም እናንተም እንደምታውቁ ተስፋ አደርጋለሁና እነሱን በመጠቀም ነው ይሄንን ማወቅ የምንችለው የኮምፓውንድ ፕሮፖዚሽንን ወይም የኮምፓውንድ ስቴትመንትን ትሩዝ ቫልዩን ማግኘት የምንችለው ማለት ነው። Okay, when dealing with compound propositions, we shall adopt the following convention on the use of parentheses. ስለ ብራኬቱ ስናወራ ነበር አይደል? እና መጠንቀቅ አለብኝ ያልኩ የተባለው ቦታ ላይ አሁን በኮንቬንሽን ሩል አለው ማለት ነው። እንዴት መጠቀም እንደምንችል ምናምን የሚያሳየን። ለምሳሌ ኤንድና ኦር ካሉ ከነዚህ ጋር ኤንድና ኦር ካሉልን
ለኤንድ እና ኦር ቅድሚያ እንሰጣለን ማለት ነው። ቀድመን አፕላይ የምናደርገው ኤንድ እና ኦርን ነው። በአንድ ኮምፓውንድ ፕሮፖዚሽን ውስጥ ሁለቱም አንድ ላይ ሲመጡን ማለት ነው። ከነዚህ ጋር ኮምፔር በማድረግ ይህንን ለነዚህ ቅድሚያ እንሰጣለን። ለምሳሌ እዚህ ጋር ማየት እንችላለን። ፒ ኤንድ ኪው ኢምፕላይስ አር አለ አይደል? የትኛው አሁን እንደዚህ ይሆናል ወይም እንደዚህ ካልሆነ እንዴት ይሆናል? እንዲህ ማድረግ እንችላለን። እንዲህ ነው የምናደርገው። ነገር ግን አሁን ካየነው ኮንቬንሽኑ የተነሳ እንዴት እናደርጋለን? ትሩ የትኛው ነው? ቀድመን ኤንድ እና ኦር ባለበት ነው ብራኬት የምንሰጠው። እንደዚህ ይሆናል ማለት ነው። ሌሎቹንም እንደዛ እያቸው ተመሳሳይ ናቸው። ከኮንቬንሽኑ ይልቅ ግን እዚህ ጋር ምን ላይ it is always advisable to use brackets to indicate the order of desired operation. ብራኬቱን መጻፍ በጣም አስፈላጊ ነው ይለን የሚመከር ነው የሚለን። ኦኬ ቀጣይ the possible truth value of a proposition are often listed in a table. የአንድ ፕሮፖዚሽን ትሩዝ ቫልዩ ብዙ ጊዜ በቴብል ሊስት ይደረጋል። ያንን ቴብል ምን እንላለን? ትሩዝ ቴብል እንላለን። እንደ ኤግዛምፕል ስናይ ይሄ ትሩዝ ቴብል ለኢምፕላይስ የተሰጠ ትሩዝ ቴብል ነው። ከኢምፕላይስ ትሩዝ ቴብል ነው የወሰድኩት እና ይሄንን የትሩዝ ቴብል ኢምፕላይስ ትሩዝ ቴብል ነው የምንለው፣ የኢምፕሊኬሽን ትሩዝ ቴብል ነው የምንለው እና የፕሮፖዚሽኑን ምን ትሩዝ ቫልዩን እዚህ ነው የምናስቀምጠው ማለት ነው። ይሄንን ትሩዝ ቴብል በማወቅ ነው በመባል ነው የሚታወቀው። ኦኬ if P and Q are propositions, then there are four possible combinations of truth value for P and Q. ሁለት ፕሮፖዚሽን ካለን P እና Q የሚባሉ ሁለት ፕሮፖዚሽን ሲኖረን then ስንት አራት possible combination of truth value for P እና Q። ከላይ እንዳያችሁት ሁለት ፕሮፖዚሽን ነው ያለን P እና Q የሚባሉ እና ስንት possible combination of truth value አለን? አራት possible value of truth value combination። ሁለት ምን ሲኖረን ፕሮፖዚሽን ሲኖረን አራት possible combination of truth value እንትናለን ማለት ነው። ኮምባይን ማድረግ የምንችልበት መንገዶች አሉልን ማለት ነው። that is here is written true true, true false, false true, true true, true false, false true and false false አድርገን አሬንጅ ማድረግ እንችላለን። ሌላ ደግሞ ሶስተኛ if a third proposition are is involved ሶስተኛ ፕሮፖዚሽን ኢንቮልቭ ካረገ then there are 8 possible combinations of truth value for P, Q and R. 8 possible combination of truth value ይኖረናል ማለት ነው። ሶስት ምን ካለን? ሶስት ፕሮፖዚሽን ካለን ማለት ነው። ኦኬ in general a truth table involving any propositions P1, P2, P3 up to Pn contains 2 raised by n possible combinations of truth value for these propositions, and a truth table showing this combination would have n column and 2 raised by n rows. በአጠቃላይ ትሩዝ ቴብል n number of
proposition ካለው so to now then the possible combination of truth value what we have to do making it to raised by n ማድረግ ነው possible combination of truth value ለማግኘት n proposition አለን n number of proposition አለን so possible number of combination of truth value ለማግኘት to raised by n እናደርጋለን ለምሳሌ ከላይ ባየነው ኤግዛምፕል ሁለት ፕሮፖዚሽን አለልን እና ሁለት ፕሮፖዚሽን አለን ስንት possible combination of truth value ይኖረናል n ሁለት ሲሆን አራት possible combination of truth value አለልን ማለት ነው ሌላ ደግሞ a truth table showing this combination would have any column truth table ስንሰራ ለምሳሌ ከላይ የሰራናት አለች ሁለት ፕሮፖዚሽን ሲኖረን number of column ሁለት ይሆናል number of row ደግሞ 2 raised by n ይሆናል ማለት 2 raised by 2 ለምሳሌ ከላይ ባየነው 2 raised by 2 አራት row ይኖረናል ማለት ነው ኦኬ አራት row ይሄው እዚህ ማለት ነው አራት row እና ሁለት ኮሎማን አለልን ማለት ነው ኦኬ so we use truth table to determine the truth value determine ለማድረግ ምን እንጠቀማለን truth table እንጠቀማለን of a compound proposition based on truth value of its constituent component propositions አንድና ከዛ በላይ የሆኑ ፕሮፖዚሽኖች ናቸው ኮምፓውንድ ፕሮፖዚሽን የሚሰጡን ማለት ነው እና የኮምፓውንድ ፕሮፖዚሽኑን ትሩዝ ቫልዩ ለማግኘት የኮንስቲቱንቱን ወይም የኮምፖኔንቱን ትሩዝ ቫልዩ ማግኘት አለብን ከዛ በኋላ ነው የምንሰራው ማለት ነው እሱ ኦኬ ኤግዛምፕል እናይ ኦኬ suppose p and r are true and q and s are false what is the truth value of this proposition ይሄ ኮምፓውንድ ፕሮፖዚሽን ነው ሁለትና ለምሳሌ አራት ነው እዚህ ጋር አራት ፕሮፖዚሽን ነው ያሉት አራት ፕሮፖዚሽን በእነዚህ ኮኔክቲቮች ጆይንድ ሆኗል ስለዚህ ኮምፓውንድ ፕሮፖዚሽን ነው ትሩዝ ቫልዩን እንዴት መስራት እንችላለን የኮምፖኔንቱን በመጠቀም ብለናል ሶ እዚህ ጋር ከላይ እንደተሰጠን እንዴት ነው የምንሰራው here p and q r አለን p እና r ትሩዝ ዋላቸው ለq እና s ፎልስ ነው ትሩዝ ቫልዩ so አሁን አፕላይ እናድርግ እሺ p and q ይላል p and q p ምንድነው ትሩዝ ቫልዩ ትሩ ነው so true and q ምንድነው ትሩዝ ቫልዩ ፎልስ ነው ስለዚህ የዚህ ፕሮፖዚሽን ትሩዝ ቫልዩ ምን ይሆናል በኤንድ ጊዜ ትሩ መሆን የሚችለው ሁለቱም ፕሮፖዚሽን ትሩ መሆን ከሆነ ብቻ ነው ስለዚህ ይሄ ፎልስ ነው ማለት ነው ይሄንን አግኝተናል ፎልስ ነው ማለት ነው ኦኬ በኦር ጊዜስ r or s አለን r or s so r true ነው s false ነው በኦር ጊዜ አንድ ትሩ ካለ ያ ትሩ ነው የሚሆነው ትሩዝ ቫልዩ ፎልስ የሚሆነው ሁለቱም ፎልስ ከሆነ ብቻ ነው ስለዚህ ይሄ ትሩ ነው ማለት ነው ስለዚህ በኢምፕሊኬሽን ጊዜ ፎልስ ኢምፕላይስ ትሩ ከሆነ መልሱ ምን ይሆናል ትሩ ይሆናል ማለት ነው
በኢምፕሊኬሽን ሩል ፎልስ ኢምፕላይስ ትሩ ይሆናል ማለት ነው። ኦኬ ይሄ ነው። ስለዚህ የዚህ ፕሮፖዚሽን ትሩዝ ቫልዩ ትሩ ነው ማለት ነው። ወደ ቀጣዩና definition is here. Two compound propositions P and Q are said to be equivalent. ሁለት ኮምፓውንድ ፕሮፖዚሽኖች P እና Q ኢኩቫለንት ይባላሉ። መቼ ኢኩቫለንት ይባላሉ? If they have the same truth value for all possible combinations of truth value for the component proposition occurring in both P and Q. በሁለቱም በፒም በኪውም ኦከር የሚያደርጉ possible combination of truth value ሁሉም ትሩ ከሆነ ብቻ ነው። ሁለቱም ተመሳሳይ የሆነ ትሩዝ ቫልዩ ሲኖረው ያኔ ሁለቱም ፕሮፖዚሽኖች ኢኩቫለንት ናቸው እንላለን። በኤግዛምፕል ስናይ ይገባቸዋል በበለጠ። ኦኬ ለምሳሌ here is example. For example, let P, proposition P and proposition Q are here. So proposition P ላይ ምንድነው ያለው? P implies Q ነው። proposition Q ላይ ደግሞ negation of Q implies negation of P ነው። so truth table ስናይ የተሰራው truth table ያቀላል ስለሆነ ነው። ይሄን ስለነዚህ ፕሮፐርቲዎች ባለፈው ክላስ ላይ ስላስረዳው ከዛ ማየት ይችላልላችሁ። ኔጌሽን ሩል አለ፣ እዚህ የተጠቀምነው ኢምፕሊኬሽን ሩል አለ እና ትሩዝ ቫልዩ ተሰርቷል። የነዚህ ማለት ነው። የዚህን ትሩዝ ቫልዩ ሲታዩ ይሄ የዚህን ሲታዩ ይሄ ሁለቱንም ኮምፔር ሲናደርግ ተመሳሳይ ቫልዩ አሉ። አራቱም ፔር ያደርጋል ማለት ነው። ትሩ ፎልስ ትሩ። ስለዚህ ሁለቱም ኢኩቫለንት ናቸው እንላለን። because ሁለቱም ኮሎማን ላይ ያለው ትሩዝ ቫልዩ ተመሳሳይ ስለሆነ ማለት ነው። ኦኬ ለምሳሌ አንድ እዚህ ጋር ትሩ ነው፣ እዚህ ጋር ፎልስ፣ እቺ ብቻ ፎልስ ብትሆን ይሄ ትሩ ሆኖ ኢኩቫለንት አይደለም ማለት ነው። ስለዚህ ሁሉም ኢኳል መሆን አለባቸው። እሱን እንዳረሱት። Okay, it is useful at this point to mention the non-equivalence of certain conditional proposition. እዚች ጋር ደግሞ አንድ ነገር መጥቀስ ያለብን ነገር ሁሌ ኢኩቫለንት ይሆናሉ ማለት አይደለም። ከላይም እንደጠቀስኩላችሁ ነን ኢኩቫለንስ ጊዜ አለ፣ ኢኩቫለንት የማይሆንበት ጊዜ አለ። ለምሳሌ here is given a proposition, a conditional proposition P implies Q. We give the related conditional propositions. እዚህ ጋር ተሰጥቶናል ማለት ነው። ፕሮፖዚሽኑ አለ የተሰጠ ይሄ የዚህን ፕሮፖዚሽን ኮንቨርስ ስንፈልግ እንደዚህ ነው ማለት ነው። ኮንቨርስ ማለት ቦታቸውን መቀያየር ማለት ነው። ለምሳሌ እዚህ ጋር እንዳሳየን P implies Q ከሆነ Q implies P ማለት ቦታ መቀያየር። ኢንቨርስ አለ ደግሞ P implies Q፣ የኢንቨርስ ኦፍ P implies Q ስንፈልግ ምን እናደርጋለን? ይሄ ባለበት ሆኖ በኔጌቲቭ ማባዛት ማለት ነው። ኢንቨርሱን መፈለግ ማለት ኔጌሽን ማባዛት፣ ፕሮፖዚሽኑን በኔጌቲቭ ማባዛት ነው ባለበት ሆኖ። ስለዚህ ኔጌሽን ኦፍ P implies ኔጌሽን ኦፍ Q ምንድነው? ኢንቨርሱ ነው የዚህ ማለት ነው። ሌላ ደግሞ ኮንትራፖዚቲቭ ኦፍ P implies Q አለልን። ኮንትራፖዚቲቭ ምንድነው? ኮንቨርሱን ኔጌሽን ማድረግ ነው። ኮንቨርሱን ኔጌሽን ማድረግ
ምን ይሰጠናል? ኮንትራ ፖዚቲቭን ይሰጠናል ማለት ነው። ኮንቨርሱን ኔጌሽን ማለት ኮንትራ ፖዚቲቭን ይሰጠናል ማለት ነው። ኦኬ only contrapositive is equivalent to the original conditional proposition። አሁን እዚህ ጋር አይተናል አይደል? ምኖቹን ኮንዲሽናል ፕሮፖዚሽኖችን አይተናል። ከነዚህ ሁሉ ለምሳሌ ኮንቨርስ አለ፣ ኢንቨርስ አለ። ከዚህ ከኮንዲሽናል ፕሮፖዚሽን ጋር ኢኩቫለንት መሆን የሚችለው ኮንትራፖዚቲቭ ብቻ ነው። እነዚህ ኢኩቫለንት አይደሉም፣ ከኮንዲሽናል ፕሮፖዚሽኑ ጋር ኢኩቫለንት አይደሉም ማለት ነው። ኮንትራፖዚቲቭ ብቻ። ከላይ ባየነው ኤግዛምፕልም ሲታዩ ይሄ ማለት ኪው የፒ ኮንትራፖዚቲቭ ነው። ኮንትራፖዚቲቭ ስለሆነ ሲአር ኢኩቫለንት ብለን አልፈናል ማለት ነው። ኦኬ ኤግዛምፕል በዚህ መልክ በጽሁፍ መልክ ስናይ ኤግዛምፕሉን እንደዚህ ነው። ለምሳሌ if ቅድስት lives in አዲስ አበባ ፕሮፖዚሽኑ ማለት ነው። if ቅድስት lives in አዲስ አበባ then she lives in ኢትዮጵያ። አያችሁ አይደል? ይሄን የዚህ ስቴትመንት ኮንቨርሱን ለመፈለግ ምን እናደርጋለን? እዚህ ጋር በኢምፕላይስ ነው አይደል ያለው። አሁን if ክሎዝ እንደ ኮንዲሽናል ሴንቴንስ አስቡና ይሄ if ክሎዝ ነው የሜን ክሎዝ ነው። if ክሎዝ ኮንቨርሽን ስንፈልግ if ክሎዝ ላይ ያለውን ወደ ሜን ክሎዝ ማምጣት ማለት ነው። ሶ እንዴት እናደርጋለን? if ቅድስት lives in ኢትዮጵያ then she lives in አዲስ አበባ ማለት ነው። ኮንቨርሱን ወደ ኮንትራፖዚቲቭ ስንሄድ ኮንቨርሱን ኔጌት ማድረግ ነው። ኖት መጨመር ማለት ነው። ወደ ኢንቨርሱ ስንመጣ ደግሞ እዚህ ጋር የተሰጠንን ኔጌት ማድረግ ነው። ዋናውን ማለት ነው። ኮንዲሽናል ፕሮፖዚሽኑን የተሰጠንን ኔጌት ማድረግ ነው። ቀላል ነው። ኦኬ propositions under the relation of logical equivalence satisfy various laws or identities which are listed below። የተለያዩ ላው እና አይደንቲቲዎች አሉ እዚህ ጋር ፕሮፖዚሽኖች ሳቲስፋይ የሚያደርጉት ማለት ነው። እነዚህም ቀላሎች ናቸው። እንደ በኤግዛምፕል መልክ ማየት እንችላለን። ለምሳሌ እዚህ ጋር የመጀመሪያ ላው አለ አይደንቲፖቴንት ላው ይባላል። አይደንቲፖቴንት ላው ይባላል። እነዚህ ናቸው። ለምሳሌ ትሩዝ ቫልዩ እየተጠቀምን ኤግዛምፕሉን ስናይ እዚህ ጋር ሌት ፒ ትሩ ብለን እንውሰድ። ከዛ ያ ኢኩቫለንት ዊዝ ፒ ምንድነው? ትሩ ማለት ትሩ ኦር ትሩ ማለት ነው። ስለዚህ ይሄ ምንድነው? ያ ትሩ ኦር ትሩዝ ቫልዩ ትሩ ነው። ስለዚህ ትሩ ኢዝ ኢኩቫለንት ዊዝ ትሩ ማለት ነው። ይሄንንም ስናይ ተመሳሳይ ነው አፕላይ የሚሆነው። ሌሎቹንም እንደዛ ትሩዝ ቫልዩን በመጠቀም ማየት እንችላለን። ኮሙቴቲቭ ሎም እንደዛ ማለት እንችላለን። ወደ አሶሺዬቲቭ ሎ ስናልፍ አሶሺዬቲቭ እና ዲስትሪቢዩቲቭ ሎ ልዩነታቸውን በጣም ሊታወቁ ይገባል። እዚህ ጋር ኮኔክቲቮቹን ስናይ ተመሳሳይ ኮኔክቲቮች ነው በአሶሺዬቲቭ ሎ ላይ ያሉት። ለምሳሌ ኤንድ ነው እዚህ ጋር ኤንድ ነው። እዚህ ጋር ዲስትሪቢዩቲቭ ላይ ኤንድ እና ኦር እና ኤንድ ነው ማለት ነው። ይለያያሉ። አሶሺዬቲቭ ስንል ተመሳሳይ የሆነ ሳይን አላቸው። ዲስትሪቢዩቲቭ ሲሆን ተቃራኒ ሳይን አላቸው ማለት ነው። ለምሳሌ አንዱን ፕሮፐርቲ ወስደን ፕሩቭ ማድረግ እንችላለን። ይሄንን ለምሳሌ ትሩዝ ቫልዩ ለሶስቱም ፕሮፖዚሽን በመስጠት ፕሩቭ ማድረግ እንችላለን። ይሄንን ትሩ ብንል ፒ ትሩ ኤንድ ብለን ከዛ ኢን ዘ ብራኬት ኪው ትሩ
ኪውም ትሩ፣ ሶስቱንም ትሩ ብለን እንውሰድ። ትሩ እና አርም ትሩ ነው ብለን እንውሰድ። ሶ ይሄ ከየትኛው ጋር ኢኩቫለንት ነው የሚለን? እዚህ ጋር ፒም ትሩ ኤንድ ትሩ፣ ኪውም ትሩ ነው። ከዚህ የወሰድኩ ነው። ከዛ ኤንድ ትሩ ማለት ነው። ሌላውን ወስዳችሁም ማየት ይችላላችሁ። ያ በኤንድ ጊዜ ትሩ እና ትሩ ነው የሚሆነን። ስለዚህ ትሩ ኤንድ ትሩ የዚህኛው ትሩ ባሉ ትሩ የዚህኛውም ትሩ ይሆናል። ሁለቱም ኢኳል ናቸው ማለት ነው። ሌሎቹንም እንደዚህ ማየት ይችላላችሁ። የነዚች ጋር ዲስትሪቢዩቲቭ ፕሮፐርቲ የሚለውን ኢኩቫለንሱን ጠንቅቃችሁ ማየት አለባችሁ፣ ሳይን እንዳይሸውዳችሁ። እዚህ ጋር ኮኔክቲቭ ማለት ነው እንዳይሸውዳችሁ። ፒ ኦር ኪው ኤንድ አር አለ። ዘን ኢት ኢዝ ኢኩቫለንት ዊዝ ምን ታደርጋላችሁ? ይሄንን ከዚህ ጋር ታባዙታላችሁ። ስለዚህ ፒ ኦር ኪው አለ። ፒ ኦር ኪው ኢኩቫለንቱን ስትፈልጉ ማለት ነው። ከዛ ብራኬቱን ትዘጉና ኤንድ አለ አይደል? እዚህ ኤንዱን ታስገቡታል። ከዛ ፒን ከዚህኛው ጋር ታቆዛላችሁ ማለት ነው። ፒ ይሄንን ነው የምትጠቀሙት። ኦር አር ነው የሚሆነው ማለት ነው። ሶ እንደዚህ ነው የምሰራው። ትሩዝ ቫልዩ ያስገባችሁ ቼክ ማድረግ ትችላላችሁ። ቀላል ነው። እነዚህም ሎዎች ተመሳሳይ ናቸው። ዲሞርጋንስ ሎ የሚል አለ እዚች ጋር በኔጌሽን የተሰጠን ፕሮፖዚሽን ስናባዛ ያ ኤንድ ከሆነ ኦር ይሆናል፣ ኦር ከሆነ ደግሞ ኤንድ ይሆናል። ኮኔክቲቭ ቼንጅ ይሆናል። የአርትሜቲኩ ላይ ለምሳሌ ፖዚቲቭ የነበረውን በኔጌቲቭ ስናባዛ ምን ይሆናል? ይሄ ኔጌቲቭ እንደሚሆን ማለት ነው። በተቃራኒው ደግሞ ፖዚቲቭ ከነበረ ኔጌቲቭ ከነበረ በኔጌቲቭ ስናባዛ ፖዚቲቭ እንደሚሆንልን ሁሉ ማለት ነው። ሶ እንደዚህ ማየት ትችላላችሁ። ቀላል ነው። Thanks for watching. Don't forget subscribe to Ermic Academy for more. Bye bye. Good time.